ጤና ይስጥልን፣ እንኳን ለአድዋ በዓል በሰላም አደረሳችሁ እያልን የዕለቱን ዜናዎች ወደ እናንተ ይዘን ቀርበናል። የአድዋ ድል ለኢትዮጵያን ነጻነት በማስከበር ካኖረው እምርት በተጨማሪ ድሉ የጥቁር ሕዝቦች የአርነት ትግልን ያስጀመረ መሆኑ ተገለጸ። ይህ የኢትዮጵያ ሕዝቦች የነጻነት ድል የሆነውን የታሪክ ቱባ ስነ ልቦናን የአሁን ዘመን ትውልድ የሆኑ ኢትዮጵያን ሊያስቀጥሉት ይገባልም ነው የተባለው። እዩ ጸጋይ ተጨማሪ አለው። በሀገራችን የታሪክ ምዕራፍ ውስጥ አድዋ ትልቅ ክስተት ነው። ለእኛም ብቻ ሳይሆን ለመላው የጥቁር ህዝቦች አዲስ የጎ ምዕራፍን የከፈተ እውነት ነው የአድዋ ድል። ድሉ ታሪካዊና የትውልድ ቀጣይነት ያለው ነው ይላሉም የታሪክ መምህሩ አቶ ፍቃዱ ተፈራም። ይህም በመሆኑ የአድዋ ድል የዓለም የጥቁር ህዝቦችን የነጻነት ትግል የቀሰቀሰ የተጋድሎ እርሾም ስለመሆኑ የታሪክ መምህሩ አቶ ፍቃዱ በተዋሷቸው ያስረዳሉ። ታዲያ የዛሬው የድል ዕለት ስናስብ እናም ኢትዮጵያውያን በብዛህነት ውስጥ በብሔራዊ አንድነት ተጋምደን ጭምር መሆን እንዳለበትም ነው የታሪክ መምህሩ አቶ ፍቃዱ የነገሩን። የአድዋን ድል ስናስብ ማሰብ የሚገባን የኢትዮጵያውያን ተሳትፎ ነው። በተሳትፎ ረገድ ኢትዮጵያውያኖች በጋራ ያገኙ ድል ነው። እንዴት ብዬ ልግለጽልህ? በዚህ የአድዋ ዘመቻ ያልተሳተፈ የኢትዮጵያ ብሔር ብሔረሰብ የለም እና የኢትዮጵያ ብሔር ብሔረሰቦች ተጋድሎ ውጤት ነው። አድዋ ላይ የታየው ህዝባዊ ተሳትፎ ህዝቦች ምን ያክል በነጻነታቸው ጉዳይ ላይ በተለይ ጠላት ከውጪ አገራችንን ለመድፈር በሚመጣበት ጊዜ ምን ያክል እንደሚተባበሩ ያሳየ ነው። ኢንፋክት በሀገር ውስጥ ጭቆና አልነበረም ማለት አይቻልም። ጭቆና ነበረ። ነገር ግን ያንን ጭቆና ወደ ጎን በመተው እውነት ለመናገር ከኢትዮጵያ በወቅቱ ከነበረው የኢትዮጵያ መንግስት አስተዳደር ያልተካፈለ የለም ማለት ይቻላል። አድዋ ከኛም አልፎ አፍሪካውያን በቀጣይ ዘመናትም ጭምር ነጻ መውጫ የአርነት ትግላቸውን እንዲቀጥል የጠነሰሰ እንደሆነም የታሪክ መምህሩ ይናገራሉ። አድዋ እንግዲህ ከኛም አልፎ አፍሪካውያን በቀጣይ ዘመናት በተለይም በካሪቢያን አይላንድ ተቀጣጥሎ የነበረው የዚህ የነጻነት እንቅስቃሴ በደቡብ አፍሪካ ተነስቶ የነበረው እንደውም ኢትዮጵያኒዝም የሚባል ሙቭመንት እንደነበረ እናያለን። እነዚህ ሁሉ የአድዋ ድል ያመጣው መነቃቃት ነው እና አድዋ ለመላው ጥቁር ህዝቦች ያበረከተው አስተዋጽኦ ከዚህ አንጻር ሲታይ እጅግ በጣም ከፍተኛ ነው። ይህ የኢትዮጵያ ብቻ ሳይሆን የጥቁር ህዝቦች የነጻነት ትግል መነሻ አሻራ የሆነው የአድዋ ድል እውነት በዛሬ ወጣት ትውልድ ውስጥ ማስረጽ እንደሚገባም ያበከሩት መምህሩም ወጣቱ ልክ እንደ ቀደምት ኢትዮጵያውያን አባቶቻችን ለሀገር ሲባል በአንድነት መቆም እንዳለበትም ሀሳባቸውን ያሰምሩበታል። ሁልጊዜ ሞቅ ባለ ሁኔታ ማለትም ተሸጋጋሪ በሆነ መልክ ያ ብቻ ሳይሆን ስፕሪቱ ራሱ ወጣት ውስጥ መግባት መቻላል እንዳለበት አገር ከምንም ነገር በላይ እንደሆነች፣ አገር ከፖለቲካ አስተሳሰብ በላይ እንደሆነች መረዳት መቻል አለብን። ፖለቲካ አገርን ይመራ ይሆናል። ፖለቲካው ግን የሚሰራው አገር ላይ ነው። ስለዚህ ለአገር ትልቅ ጥበቃ እንደሚያስፈልግ አባቶቻችን ቅራኔዎቻቸውን ሁሉ በደሎቻቸውን ሁሉ ወደ ጎን አድርገው ነው አድዋ የከተቱት። ግድ የለም ከሀገር የሚቀድም ነገር የለም ብለው ነው። እኛም ዛሬ በሀገራችን ላይ የሚቃጡ ነገሮች ካሉ ከምንም ነገር በላይ ቅድሚያ ልንሰጠው የሚገባው ነው። ቀደምት አባቶቻችን በደምና በአጥንታቸው ያቆሟትን ላዕላይ ሀገር ኢትዮጵያን ለማስቀጠል ከወጣቱ ባላገር ትውልድ ብዙ የሚጠበቅ መሆኑንም አቶ ፍቃዱ ተፈራ አመላክቷል። ምዕራባውያን በተለያዩ ዘመናት ያደርሱብን የነበረውን ሁለንተናዊ ተጽዕኖ በድል የተወጣ ነው በአድዋ ድል በገነባ ነው የአሸናፊነት ስነ ልቦና መሆኑን ምሁራን ያስረዳሉ። ይህን ስነ ልቦና በትውልዱ ለማስረጽ ትኩረት ሊሰጠው እንደሚገባም ተመላክቷል። ወንድሙ አዱኛ ዝርዝር አለው። የሰው ልጅ ክቡ ሰው መሆን ክቡ የጥቁር ህዝቦች የድል ቀንዲል የሆነው አድዋ ድልነቱ ከኛ ከባለ ታሪኮች ኢትዮጵያን የተሻገረ ነው። መላው የጥቁር ህዝብ ይቻላል እሳቤን ያነገበበት፣ በተቃራኒው ደግሞ ራሳቸውን ልዕለ ሰብ አድርገው ለሚቆጥሩት ነጮች ትምህርት የሰጠ ታላቅ ድላችን መሆኑ እሙን ነው። በአርሜ ዩኒቨርሲቲ የስነ ልቦና መምህሩ ግዛቸው አሰፋ አድዋ ቃሉ ብቻ ሲወሳ አንዳች የአሸናፊነት ስነ ልቦናን የሚያጋባ የማይቻለው እውን ሆኖ የታየበት የዓለም ታሪክን ቅርጽ ቀያሪ ክስተትና
ትርክት መስፈሪያ እውነት መሆኑን ይናገራሉ። እና አድዋ የሚለው ቃል ራስ ወደ አይምሮ ሲመጣ ያሸናፊነት ስነ ልቦና ነው የሚያጭራውና ይሆናል ብለው ነጮች ወደ ጥቁር ህዝብ መጥተው እንግዲህ በዛን ዘመን ጥቁር ህዝብ እንደ ተገዢ ነው የሚታየው፣ ነጭ ደግሞ እንደ ገዢ። እንዳውም አንዳንድ ጥናቶች ምንድነው የሚያመለክቱት ጥቁር ህዝብ ከእንስሳት እንሻል ያለ ነው ብለው ነው የሚያስቡት። እና ያንን የሰበረ ነው፣ እውነታን የገለጠ ነው፣ የአሸናፊነት ስነ ልቡናን ለጥቁር ህዝብ ያጎናጸፈ ነው። ስለዚህ አድዋን እኛ ብቻ ሳይሆን የጥቁር ህዝብም በዛን ጊዜ ተገዢ የሆኑትም ማለትም በተለያየ ኮሎኒ ስር ያሉ ሰዎች እንዲነሳሱ ለካ ይቻላል አሀ ብለው እንዲነሱ ያደርጋቸው ነው። አድዋ የሚለው ቃል ራሱ ለብቻው ከስነ ልቦና አንጻር ስናየው ማለት ነው። ይህ የአድዋ ውርስ መንፈስ እንደ ሀገር ተደጋጋሚ ፈተናዎች ሲገጥሙን በድል እንድንወጣና እንድንቋቋም ብርታት ሆኖናል የሚሉት መምህር ግዛቸው ሌሎች ጥቁር ህዝቦች ለዚህ ጠንካራ ስነ ልቦና አልታደሉም ሲል ይናገራሉ። አባቶቻችን የአሸናፊነት መንፈስን ወደኛ ያስተላለፉ እኛም ከአባቶቻችን እየተቀበልን እስከዚህ ደርሰናል። እኛ እኮ አሁን ሀገራችን አሁን በቅርብ ባጋጠማት ችግር አሸናፊ ወይንም የአሸናፊ ልጆች በመሆናችን ነው እንጂ ተባብረን አንድ ሆነን ይህን ችግር ልናልፈው የቻል ነው። በሌላው አሁን አፍሪካ ሀገር ብትሄድ እርግጠኛ ነኝ ያ የአሸናፊነት ስነልቦናው ስለሌለ ወይንም በውስጣቸው ሰጾ ስላልነበረ የእኛን ያህል ይቋቋሙትል ብዬ አላምንም፣ አልተቋቋሙትም። ለዛ ነው አሁን ሀገራችን የአፍሪካ መሪ ከዓለምም በተለያየ ኦርጋናይዜሽን ውስጥ መስራች ልትሆን የቻለችው የአድዋ ውጤት ነው። ለዛም ነው ከትውልድ ለትውልድ እየተላለፈ ባይመጣ ኖሮ የአፍሪካ ህብረት ራሱ አዲስ አበባ ላይ ባልነበረ ነበረ። ይህን የምልህ ለምንድን ነው እዛው ጋር ቢቆም የነበረ ቢሆን ማለት ነው። ያ ኢፌክት እስካሁን ድረስ ስላለ ነው። ምዕራባውያን ይህን ድንቀኛነታችንን መገለጫ ሊሸረሽሩ ስነ ልቦናችንን ዝቅ አድርገው ሌሎች ጥቁር ህዝቦችን እንዳሻቸው ለማድረግ ቢጥሩም በየዘመናቱ እንዳልተሳካላቸው ያወሱት መምህሩም ይህን ከፍ ያለ ልዕልና ለትውልዱ ለማስተላለፍ ስነ ጽሁፍና ክዋኔዎችን ጨምሮ የተለያዩ አማራጮችን መጠቀም እንደሚገባ ጠቁሟል። ከዚህ ባለፈም የስነ ልቦና ከፍታችንን በሚመጥን መልኩ የዘመናችን አድዋ ሊሆኑ የሚችሉ ስራዎችን መከወን እንደሚገባን ይናገራሉ። እቺን ሀገር የአሸናፊነትን ስነ ልቦና ከሷ ላይ ሰበሩ ማለት የጥቁር ህዝብን ተስፋ ምን አደረጉ ማለት ነው? ሰበሩ ማለት ነው። ይሄ ሆነ ማለት ደግሞ ወደ ኋላችን ተመለስም ማለት ነው። ኮሎኒያሊዝም አለ፣ አሁን ኒዮ ኮሎኒያሊዝም አለ፣ እየባሰ ሄዳን ማለት ነው። ለዛም ነው የአሸናፊነት ስነ ልቦናችንን ጠብቀን እየኮተኮትን በሚገባው መልኩ በጽሁፍም ሊሆን ይችላል፣ በዘፈንም ሊሆን ይችላል፣ በቲያትርም ሊሆን ይችላል፣ በተለያየ አርት መንገድ እያስተላለፍን መሄድ አለብን። ሌላኛው ደግሞ ያው ኦልሬዲ አልፏል። አሁን አለማችን የምትወዳደርበት ኢኮኖሚካሊ ነው። ስለዚህ የዚህን ዘመን አድዋ ደግሞ ትውልዱ ለራሱ መስራት አለበት። ያለፈውን አድዋ ብቻ መዘከር አይደለም። ለዛ ምሳሌው ቅድም እንደነገርኩ የአባይ ግድብ ነው ብያለሁ። ከዛም ውጪ ማንኛውም ሰው በየተሰማራበት የስራ መስክ ቢሰማራና መምህርም እንደ መምህርነቱ፣ ጋዜጠኛም እንደ ጋዜጠኝነቱ፣ የህግ ባለሙያም እንደ ህግ ባለሙያነቱ ለሀገር ይግቷ ካገለገለ በልቶ ለማደር ብቻ አይደለም፣ ገብቷል አይደለ? ማንኛውም ሰው እስቲ ስንት ለሀገሬ ነው የምሰራው ብሎ ካገለገለ የራሳችንን አድዋ እንሰራለን ብዬ ተስፋ አደርጋለሁ። ሀገር በሁለንተናዊ ዘርፍ ህልሟን እውን እንድታደርግ የዕለት ጉርስ ሸፍኖ ማደር ብቻ ሳይሆን ለሀገር ሲባል በትጋት መስራት የዚህኛው ትውልድ አድዋው ነውና ተግቶ ሊሰራ እንደሚገባ መምህር ግዛቸው ምክረ ሀሳባቸውን ሰንዝሯል። የብልጽግና ፓርቲ አንደኛ ኮንፈረንስ በአባድርና አሚኑር ወረዳዎች በዛሬው ዕለት ተካሄደ። የብልጽግና ፓርቲ ኮንፈረንስ ልዩ የሚያደርገው ከዚህ በፊት የነበሩ የተለያዩ የፖለቲካ ድርጅቶችን በአንድ የፖለቲካ ፓርቲ ህጋዊ ስብዕና መስጠት መቻሉ ነው። ኮንፈረንሱን የአገር ሽማግሌዎች በምርቃት ነበር ያስጀመሩት። የአረፋን ኡስማንን ዘገባ ሳዳም ማመድ እንደሚከተል ያቀርብልናል።
የአባደር ወረዳ የብልጽግና ኮንፈረንስ የመክፈቻ ንግግር በማድረግ ያስጀመሩት የሐረሪ ብልጽግና ፓርቲ ምክትል ኃላፊ አቶ አብዱል ሐኪም ዑመር የሀገር አንድነትን እንዲሁም የብሔር ማንነትን በአንድነት አስተሳስሮ ጽንፈኝነትን የሚቃወም አክራሪነትን የማይቀበል ፓርቲ እንደሆነም አጽንኦት ሰጥተው ተናግረዋል። የብልጽግና ፓርቲ የብሔር ማንነትን እንዲሁም የሀገር ማንነትን የሀገር አንድነትን እንደዚሁም የብሔር ማንነትን አስተሳስሮ በውብ በሆነ መልኩ ለሀገር ለዘላቂነት ለሰላማችን በሚጠቅም በሚበጅ መልኩ እያስተሳሰረ የሚያስቀጥል ጽንፈኝነትን የሚቃወም አክራሪነትን የማይቀበል ባለ ራዕይ ባለ ተስፋ ፓርቲ ውህድ ፓርቲ ነው። አቶ አብዱል ሐኪም አክለውም ፓርቲው ልዩ የሚያደርገው ከዚህ በፊት የነበሩ የተለያዩ የፖለቲካ ድርጅቶችን የፓርቲው መስራች አድርጎ በአንድ ሀገር ጥላ ስር እንዲሆኑ ማድረግ መቻሉን ጠቅሰው ለጉባኤው ስኬትም ሁሉም የህብረተሰብ ክፍል የበኩሉን አስተዋጽኦ እንዲያበረክት ጥሪያቸውን አቅርበዋል። ይህ ፓርቲ ልዩ የሚያደርጉት በርካታ ባህሪያት ቢኖሩም አንዱ በዚህ ጉባኤ በተለይ ልዩ ተደርጎ ሊነሳ የሚችለው ከዚህ በፊት ኢህአዴግና እንደዚሁም ኢህአዴግ ግንባር አባላትና እህት ወይንም አጋር ፓርቲ ተብለው ለየብቻ ተገለው የበይ ተመልካች የነበሩ ፓርቲዎችን አንድ ላይ አድርጎ በአንድ መድረክ በአንድ ጥላ ስር በጋራ ጉዳይ በጋራ ሀገራዊ ጉዳይ ላይ የሚመክሩበት አንድ ውህድ ፓርቲ መፍጠር የተቻለበት በመሆኑ ልዩ ያደርገዋል። ባለፉት ሁለት ቀናት 180 የሚሆኑ የመሰረታዊ የድርጅት አመራሮች መመረጣቸውንና ከዚህ ውስጥ ሴት አመራሮች በቁጥር ገሚሱን እንደሚይዙ የተናገሩት ደግሞ አቶ አብዱል ሐኪም አህመድ የአባደር ወረዳ ዋና አስተዳደር ናቸው። በተያያዘ ዜናም በአሚር ኑር ወረዳ የብልጽግና ፓርቲ በተመሳሳይ አንደኛ ኮንፈረንሱን አካሂዷል። ጥንታዊ የእጅ ጽሑፎችን በውስጡ የያዘ የቤተ መዘክር ማዕከል በሐረር ከተማ እየተደራጀ ነው። ማዕከሉ የሀገር በቀል የእውቀት ውጤት የሆኑ ቅርሶችን መዝግቦ በስርዓት ለማስቀመጥ ለማጥራትና ለትውልድ ለማስተላለፍ የላቀ ጠቀሜታ እንዳለው የክልሉ ባህል ቅርስና ቱሪዝም ቢሮ አስታውቋል። ዝርዝር አለን። ሐረር በዓለም ቅርስነት እንድትመዘገብና በእስልምና ሃይማኖት አራተኛዋ መንፈሳዊ ከተማ ተደርጋ እንድትወሰድ ካደረጓት ቁልፍ መስፈርቶች መካከል በጀጎል ውስጥ የሚገኙት 82 መስጊዶች፣ ከ400 በላይ አድባራት፣ ጥንታዊ ቦታዎች፣ በእጅ ተጽፈው የተባዙ ሃይማኖታዊ መጽሐፍት፣ ትውልዳቸውን በሃይማኖታዊ እሴቶች እውቀትና በጥንታዊ ጥበብ የሚያንጹ የእደ ጥበብ ውጤቶች መገኛ መሆኗ በአብነት ይጠቀሳሉ። ከዚህ በመነሳት የክልሉ ባህል ቅርስና ቱሪዝም ቢሮ ጥንታዊ የጽሑፍ ጥበብና ሃይማኖት ጥልቅ የእውቀት አሻራ ያረፈባቸውን የእጅ ጽሑፍ ወይም ማኑስክሪፕት ቅርሶች መገኛ የሚሆን ቤተ መዘክር በማደራጀት ላይ ይገኛል። በቢሮ የባህል ዳይሬክቶሬት ዳይሬክተር አቶ እስክንድር አብዱረህማን እንደገለጹትም ቤተ መዘክሩን የማደራጀት ፕሮጀክት ከ1.8 ሚሊዮን ብር በላይ በጀት የተመደበለት ነው። በማዕከሉ በክልሉ የሚገኙ ጥንታዊ የእጅ ጽሑፍ ቅርሶችና ቀደምት አባቶች በስፍራው ሲጠቀሙባቸው የነበሩ የቀለምና የመጻፊያ ግብዓቶች በስርዓት ተደራጅተውና ተጠብቀው ለቱሪስቶች ለዘርፍ አጥኚዎችና ተመራማሪዎችም ተደራሽ የሚደረጉበት እንደሚሆን ነው አቶ እስክንድር የገለጹት። እነዚህ ጥንታዊ የእጅ ጽሑፍ ቅርሶች ያፈራውን ጥንታዊ አገር በቀል እውቀትና ጥበብ ለወጣቱ ትውልድ ለማስተማርና ለማውረስ ብሎም በዘመናዊ እውቀትና ቴክኖሎጂ አጎልብቶ ሕዝቡን ክልሉንና ሀገሩን ማስተዋወቅ የሚያስችል እድልና መልካም አጋጣሚ እንደሚፈጥርም አቶ እስክንድር አስረድተዋል። ነገር ግን እነዚህ ቅርሶች እድሜ ጠገብ እንደመሆናቸው መጠን ቅርሶቹን መጎብኘት በሚፈቀድበት ጊዜና ማዕከሉ አገልግሎት መስጠት በሚጀምርበት ጊዜ በእጅ ንክኪ በቤተ መዘክሩ ክልክል መሆኑም ታውቋል። ከዚህ አንጻር በቤተ መዘክሩ የሚቀመጡት ጥንታዊ የእጅ ጽሑፍ ቅርሶች ቀጣይ ዘመን ከሚደርስበት የስልጣኔ ደረጃ ጋር አብሮ የሚራመድ የምዝገባ የቁጥጥርና የአስተዳደር ስርዓት የተሟላለት የመረጃ ቋት የመገንባት ተግባራት እንደሚከናወኑ ነው ዳይሬክተሩ አቶ እስክንድር የተናገሩት። ይህ የመረጃ ቋት ምዝገባ ለእያንዳንዱ ጥንታዊ የእጅ ጽሑፍ የመለያ ኮድ ከመስጠት ጀምሮ አንድን ቅርስ የቅርስነት እውቅና ለመስጠት የሚያስፈልጉ የድምጽ የተንቀሳቃሽ ምስልና የድምጽ መረጃዎች፣ አስተያየቶች እንዲሁም ሌሎች ተጨማሪ መረጃዎችን ባካተተ መልኩ እንደሚደራጅ ይጠበቃል። ይህም ደህንነታቸው ተጠብቆ ለተመራማሪዎችና ለሕዝቡ በድረገጽ ተደራሽ በማድረግ በዓለም አቀፍ ደረጃ የበለጠ ለማስተዋወቅ የሚያስችል እንደሚሆን ዳይሬክተሩ አሳውቀዋል።
የክልሉ ትምህርት ቢሮ በትራፊክ መንገድ ደህንነት ዙሪያ ለአደጋ ተጋላጭ ለሆኑ ትምህርት ቤቶች መምህራንና ተማሪዎች የግንዛቤ ማስጨበጫ ስልጠና ሰጠ። ይህን ተፈጻሚ ለማድረግ ከ2015 የትምህርት ዘመን ጀምሮ ከቅድመ መደበኛ እስከ 12ኛ ክፍል ለመስጠት ዝግጁ እንደሆነ ነው የክልሉ ትምህርት ቢሮ ያስታወቀው። ይህም በሶስት የትምህርት አይነት ውስጥ ተካቶ የሚሰጥ ይሆናል የተባለ ሲሆን የመንገድ ደህንነትን በስርዓተ ትምህርቱ ማካተቱ በታዳጊ ዜጎች ላይ የባህሪ ለውጥ ለማምጣት እንደሚያግዝ ነው የተገለጸው። በሐረሪ ክልል ትምህርት ቢሮ የስነ ዜጋና ስነ ምግባር ትምህርት አስተባባሪና አጠቃላይ የክበባት አስተባባሪ አቶ ታሪኩ ተካ እንደነገሩን 30 የሚሆኑ የገጠርና የከተማ የተመረጡ ትምህርት ቤቶች መምህራንና ተማሪዎች የመንገድ ደህንነት ስልጠና የተሰጠ መሆኑን አስታውሰው የስልጠናው ዋነኛ ዓላማ በክልላችን በተለይ በተማሪዎች ላይ እየደረሰ ያለውን የትራፊክ አደጋ ለመከላከል መሆኑን ነው የተናገሩት። በሐረሪ ክልል መንገድ ልማትና ትራንስፖርት ቢሮ የመንገድ ትራፊክ ደህንነትና ብቃት ማረጋገጫ ዳይሬክቶሬት ዳይሬክተር የሆኑት አቶ ሽመልስ በለጠ በትራፊክ አደጋ የተጎጂ ቁጥር እንደ ክልል እየጨመረ መሆኑን ገልጸው በተለይ ደግሞ ከፍተኛውን ቁጥር የሚይዙት ተማሪዎች መሆናቸውንና ስልጠናውን የወሰዱ ተማሪዎችና መምህራን በትምህርት ቤቶቹ አካባቢዎች የሚስተዋሉ አደጋዎችን ከመቀነስ አንጻር ከፍተኛ አስተዋጽኦ ይኖራቸዋልም ሲሉ ገልጸዋል። የክልሉ ትምህርት ቢሮ ከትራንስፖርት መንገድ ልማት ቢሮና ከባለድርሻ አካላት ጋር በመሆን የመንገድ ደህንነት ትምህርቱን የሚሰጡ መሆኑን ለማወቅ ችለናል። ዘገባውን ያደረሰችን ባልደረባችን አያንቱ አምር ናት። ተመልካቾቻችን ከሐረሪ ቴሌቪዥን ለዕለቱ የነበሩን ዜናዎች ይመስሉ ነበረ። መልካም ጊዜ።